ታሪክንና የህዝብ አሰፋፈርን በመጥቀስ የኢትዮጵያ የቀይ ባህር ባለቤትነት ተገቢ እንደሆነና ቀይ ባህርን በጋራ መጠቀም አለብን ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ መናገራቸው ይታወሳል ጠቅላይ ሚኒስትር ዶክተር አብይ ኤርትራ ተከዜን ሱዳንና ግብጽ ከኢትዮጵያ የሚመነጨውን አባይን እየተጋሩ ኢትዮጵያ ቀይ ባህርን እንዳትጠቀም መከልከል አይችሉም ሲሉም ተደምጠዋል ኢትዮጵያ ውስጥ የወደብ ጉዳይ ቸል ና አጀንዳ አለመሆኑ ትክክል እንዳልሆንም ጭምር ማንሳታቸው የሚታወስ ነው የባህር በርን በተመለከተ ጠቅላይ ሚኒስትር ዶክተር አብይ አህመድ ያነሱት ጉዳይ ወሳኝ ና የኢትዮጵያን ቀጣይ ጣፋንታ የሚወስን መሆኑን ምሁራን ያነሳሉ በዋቸማ ዩኒቨርሲቲ የሰላምና ደህንነት መምህርና ተመራማሪ የሆኑት ዶክተር ተመስከን ቶማስ ባህርበር ለኢትዮጵያ አስፈላጊ ብቻ ሳይሆን እስትንፋስ ነው ይላሉ ወደም ማለት ለአንድ ሀገር ሳምባ እንደ ማለት ነው እስትንፋስ እንደማለት ነው እንደ ሀገር ሀገርን እንደ ጊኡ ሳሆን እንደ አካል አርገን ስንወስደው አገር ያው መሬት አለ ህዝብ አለ ሏላውነት አለ ስለዚህ ሪፕሬዘንት ያደርጋል አካል የሆነ እኛን ነው የሚወክለው ማለት ስለዚህ እኛ ባህር በር ያስፈልገናል እንደ ሀገር በቀለኛ ሳምባችን ነው ማለት ነው ባህር በር ህልውናችን ነው ተጽዕኖ ፈጣሪና ተደማጭ ለመሆን የወደብ አስተዋጽኦ የላቀ ስለመሆኑ የሚናገሩት ዶክተር ተመስገን ለአንድ ሀገር ወደብ አልባ መሆን ኢኮኖሚያዊ እንቅስቃሴን በሚፈለገው ደረጃ ከማሳለጥ አንጻር አዳጋጅ ስለሚሆን እስረኛ ከመሆን ጋር ያይዙታል ባህር በር የለም ማለት የጂኦግራፊክ ፕሪዝነርነን ማለት የታሰረ በመልክዓ ምድር የታሰርነን ማለት አሁን ባለው አለም ተሰምነት ተደማጭነት ተጽዕኖ ፈጣሪነት ከወደብ ጋር ይገናኛል ወደብ ተደማጭ የሚያደረገን ለምንድን ነው የራሳችን ወደብ ካለ ለወደቡ አንከፍልም ወደብ ካለን ባህር ባር ላይ ባህር ኃይል እናደራጃለን ማለት ነው ለባህር ቅርበት አለን ማለት ለባህር ማውጫ አለን ማለት ባህር አለን ማለት ነው አይደል እንጋራለን ማለት ነው ከባህር የሚገኘውን ትርፋት ሁሉ እናገኛለን ንግዱን እናስገባለን እናስወጣለን ኢምፖርት ኤክስፖርቱን የምናስተዳድርበት የምንመራበት ከሌላው ዓለም ጋር በንግድ የምንተሳሰርበት መንገድ አለን ማለት ነው ተፈጥሮ ኢትዮጵያን ወደ ባላሳጣትም ያሉት ተመራማሪው ማጣት ሳይገባን በታሪክ አጋጣሚ ተጎጂ ሆነናልን ብለዋል ኤርትራ ነጻ ሀገሩና ከወጠሽ በኋላ እኛ ወደ ቢያጣ ነው ወደ ቢያጣኔበትም ወደ ማጣት በሌለብን ምክንያት ነው ኤርትራ ለነጻነት ታግላ ሊሆን ይችላል ታሪካዊ ዳራ ሊኖራት ይችላል ነጻነት አግንታ ስትወጣ ግን ወደ ብን አጀንዳ አድርገን መነጋገርና መመካከር እንችል ነበር እናንተ ሀገር ሆናችሁ ነው ትላንተኛ አካል ነበራችሁ አሁን እኛ ደግሞ እናንተ ሀገሮ ናችሁ ስጥጡ ወደብ ብለን አልተነጋገርንም አጀንዳ አርገን አልተመካከርንበት የሚሱ የአንዱ እኮ የሎንዶን የኤርትራ ነገር የሚያደረግ በአሜሪካ ዲፕሎማቶች ሲመራ የነበረው ያ ድርድር ወደብን አጀንዳ ሳያረግ ነው የተቋጨው በጊዜው የነበረው የኢትዮጵያ መንግስት ያን አጀንዳ መድረግ ስላልፈለገ ማለት ነው ቢሆን ኖሮ ግን የዓለም አቀፍ ህግ ነበር እነርሱ ሀገር ሆነ ሰውጡ ለኛ መውጫ በር መስጣት ነበረባቸው ያንን እኛው አልፈለግንም በዛ ምክንያት ወደብ አጣ ነው ማለት ኢትዮጵያ መጻኢ እድሎቿን ለማሳመር የባህር በር ማግኘቷ የግድ መሆኑን ነው ዶክተር ተመስገን የሚያነሱት የሌሎች ሀገራትን ተሞክሮ በመቀመር በሰቶ መቀበል መርህ ጉዳዩን ማስኬድ እንደሚገባም ጠቁመዋል በጉልባት እንይዛለን አይደለም በሰቶ መቀበል መርህ ግን እንችላለን እኛ ምን ሰጠው ነገር አለ ወደብ ለንም እንጂ መስጣት በርካታ እድሎች አሉ አሉን ሌሎች ሀገራት የሚያናርጓል ለምሳሌ ዮርዳኖስ ወደብ አልነበራትም ነበራት አረቢያን አረቢያ ነው ያገኘችው መሬት ሰጥቶ በመቀበል ማለት ነው እሷ መሬት ሰጠች ለሳውዲ አረቢያ ሳውዲ አረቢያም ደግሞ ወደብ ሰጠች ማለት ነው ኤርትራም ሰጥታ የለ እንደ እስራኤል ጦር ካምፕ አላት አለ ይላል ቻይና አላት አለ አላት አለ ኢትዮጵያ ሲሆን ትላንትና ወንዲም ማማች አይደለም እንደኛ ትላንትና አንድ ሀገር አልነበር አንድ ላል ነበር ታዲያ ለኛ ቁራጭ ቆርጦ አንድ መውጫ ኮሪደር መስጠት ምን የተለየ ያደርገዋል ለዛውም እንሰጣለን እኛም በነጻ አይደለም እያል የሁሉም ነገር መሰረቱ ሰላም በመሆኑ በዲፕሎማሲያዊ መንገድ በንግግር መፍታት ተገቢ ነው ብለዋል ተመራማሪው እንነጋገር ብንነጋገር መፍታት የሚንችለው ነው በዲፕሎማሲ ምንነገር የሚንችለው አጀንዳውን ይዘን ቀርበን ለመነጋገር የሚያሳፍር አይደለም ወይ የሌላ ነገር ለዋላውነትን የመጋፋት ጉዳይ አይደለም ይሄ ቃይ ባህር 2500 ኪሎ ሜትር በላይ ይረዝማል አብዛኛውን ኤርትራ ነች ብትጋራው ይህን ሁሉ እየተጠቀሙ አይደለም እነሱ ከምጠቀሙት በላይነ የያዙት ለኛ ኮሪደር ነው ለዚህ ደግሞ እነሱ ከሚፈልጉት በላይ መድረግ ምን አመራጮች አማራጮች